ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። ፕሊስ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። እዚህ ላይ የምናየው ሊንኮችን በተመለከተ ይሆናል። ሊንኮች ሊንክ ያላቸው ክሊክ ስታደርጋቸው ወደ ሌላ ፔጅ የሚወስዱ ሊንኮች ባህሪያታችሁን መቀየር ይቻላል። ኤሊንክ ስናደርግ አለ። ኤሊንክ ማለት ሊንኩ ሊንክ ያለው ነገር ባህሪ እንዲኖረው ማስቀመጥ ይቻላል። ሊንክ ያለው ነገር ቀይ ከለር እንዲያሳይ፣ ባክግራውንድ ከለሩ የተለየ እንዲሆን ማድረግ ይቻላል። አንደርላይን ምናምን እንዳይኖረው ማድረግ ይቻላል። ቴክስት ከለሩን ማስተካከል ይቻላል። ቪዚት የተደረገውን የተለየ ባህሪ እንዲኖረው ማድረግ ይቻላል። ሆቨር የተደረገ ሆቨር ማለት እንደዚህ አሁን ማመልከት። ለምሳሌ አሁን እኔ ማውዝ ላይ እያመለከትኩ ነው፣ አሁን ሊንክ ላይ፣ አሁን አንቪዚት ላይ። ስለዚህ ይሄ ሆቨር ይባላል። ላዩ ላይ ከርሰሩን ላይ ማድረግ፣ ማውዙን ላይ ላይ ማድረግ ሆቨር ይባላል። ሆቨር ሲደረግ ወደ ሊንክ አንከር ወዳለው ወደ ሊንኩ ሆቨር ሲደረግ ባህሪ እንዲያሳይ ማድረግ ይቻላል። ቀይ ከለር ቴክስት ከለሩን ባክግራውንዱን ቢጫ አድርገው ምናምን ማለት እንችላለን ማለት ነው። አክቲቭ የሆነው ማለት የተከፈተው። ለምሳሌ አክቲቭ የሆነው አሁን ይሄ ነው፣ ኒው ዋን የሚለው ይሄ አክቲቭ ይሆናል፣ ይሄ አክቲቭ ይሆናል። የተለያየ አክቲቭ ሊሆኑ ይችላሉ ማለት ነው። ስለዚህ እነዛን ባህሪያት መስጠት እንችላለን፣ ለሁሉም ለአራቱም አይነት ማለት ነው። ሌላ ስታይሎችን ሴት ስናደርግ ጥንቃቄ ማድረግ ያለብን ኤ ሆቨር የሚለው ሆቨር በሚደረግበት ወቅት መስት ካም አፍተር ኤ ሊንክ ከሊንክ በኋላ ና ምክንያቱም ሊንክ ከሌለው ሆቨር ምንም አይጠቅምም ለማለት ነው። ኤ ቪዚትድ ከኤ ቪዚትድ በኋላ ነው መምጣት ያለባቸው እያለ ነው። ሌላኛው ኤ አክቲቭ የሚላለ ኤ አክቲቭ የሚላለ ኤ አክቲቭ መምጣት ያለበት ከሆቨር በኋላ ነው፣ ምክንያቱም አክቲቭ መቅደም አይችልም ሆቨር ሳይደረግ። እነዚህ ነገሮችን ማስቀደም ማስተካከል ይኖርብናል ባህሪን ሴት ስናደርግ ማለት ነው። ሌላኛው ዲስፕሌይ በምናደርግበት ሰዓት ኢንላይን እንዲሆኑልን ለማድረግ ነው። ይሄኛው ምናልባት ከሊንክ ጋር ላያያይዘው ይችላል፣ ትንሽ እኔ ስለፈለግኳት ነው። ባክግራውንድ ከለሩን ማስቀመጥ እንችላለን። መቼ? ሆቨር ሲደረግ፣ ቪዚት ሲደረግ፣ ምናምን ሲደረግ ባክግራውንድ ከለሩን ይሄን አድርግልን እያለን፣ ቴክስት ከለሩን ይሄን አድርግልኝ እያለን ማስቀመጥ እንችላለን የሚለውን ሀሳብ ነው የምናስተላልፈው። ምናልባት እዚህ ጋር አንድች ፕሮግራም አለች፣ ስታይል ምንም ሴት አላደረግንም፣ ነገር ግን የሁሉንም ስታይል ሴት ማድረግ ይቻላል ማለት ነው። ከዛ በፊት ግን እንዴት ነው የሚሆነው? ሊንክ ዲኮሬሽን ምናምን የሚለው ነው የሚለው እስኪ ራን እናድርገው፣ ምን አይነት ባህሪ ሊኖረው ይችላል የሚለውን ነገር በቅድሚያ ማየት ይኖርብናል ማለት ነው። ስለዚህ ሊንክ የምትል እንፈልግና ራን እናድርጋት። ራን ስናድርጋት እንዳያችሁት ይሄ ነገር ሊንክ እንደሆነ ነው። ሊንክ አለው። ዲፎልቱ ምንድነው? አንደርላይን እና ሰማያዊ ነው የሚሆነው። ቪዚት የተደረገው ትንሽ ወደ ሰማያዊ ወደ ምን ልበለው ከለር ትንሽ ቀለር የመቀየር ነገር አለው። ምናልባት ከለሩን ባላቀውም ማለት ነው። ስለዚህ ወደ ሌላ ከለር ይቀየራል። ከነዚህ ለየት ይላል ማለት ነው። ከዛ በተጨማሪ ደግሞ እነዚህ ሊስቶቹ እንትን አላቸው። እነዚህን ማጥፋት ይቻላል። ለነገራችን ላይ ዲኮሬሽኑን ነን ማለት ይቻላል። ይሄን ፓርት ደግሞ ተምረናል። ሊስት የሚለው ላይ ማየት እንችላለን። ይሄን ነገር መቀየር እንችላለን። ምን ማድረግ እንችላለን? እኛ አሁን ሀሳባችን ወደ ጎንም እንዲሆን ነው። ስለዚህ ከዛ አንጻር ምን ማድረግ አለብን የሚለውን ነገር እናያለን ማለት ነው። በቅድሚያ እስኪ ሆቨር ሲደረግ ምናምን ሲደረግ እያልን እንቀያይረው ማለት ነው፣ ባህሪውን እንቀያይረው። ስለዚህ እዚህ ውስጥ ኤ ዶት ሊንክ መቅደም አለበት ብለናል። ስለዚህ ኤ ዶት ሊንክን ማለት ሊንክ ያላቸውን ነገሮች አንደኛ ባክግራውንድ ከለራቸውን እንቀይረው። ምን ችግር አለው? ባክግራውንድ ከለር ባክግራውንድ ከለራቸውን የሎ ላድርገው። የማን ነው የሎ ያደረኩት? ሊንክ ያላቸውን። ስለዚህ ሪፍሬሽ አድርገው እዚህ ጋር ባክግራውንድ ከለራቸው የሎ ሆነ ማለት ነው። ስለዚህ እነዚህ ነገሮች ባክግራውንድ ከለራቸውን የሎ ማድረግ ይቻላል የሚለውን ሀሳብ ነው የምናስተላልፈው። ማን ነው ሊንክ ያላቸውን ማለት ነው። አሁን አራት ባህሪ ነው ያለው ብለናል። ስለዚህ አራቱንም ባህሪ እናስቀምጣቸው በየተራ። አራቱንም ባህሪ አንደኛው ኤ ሊንክ ሲሆን ነው። እቺን ኦርደር ብንከተል መልካም ነው የሚል ሀሳብ አለኝ። በቅድሚያ ኤ ሊንክ ነው። ከዛ ኤ ቪዚትድ ምትለዋን እንጨምር። ኤ ቪዚትድ ቪዚት የተደረገውን ባክግራውንድ ከለሩ የለው ነው አይደለ? ብሉ አድርጎ ቪዚት ተደርጎ ከሆነ ብሉ አድርገው ነው። ነክተ ነው ከሆነ ብሉ እንዲያደርገው ነው የሚያደርግልን። ሌላኛው ኦርደሩን ለመጠበቅ ያህል አሁንም እዚህ ጋር እንምጣ። ቪዚትድ ነው፣ አክቲቭ ነው። አፍተር ሆቨር ይላል። አክቲቭ መስት ካም አፍተር ሆቨር ስለሆነ ሆቨር የምትል ሆቨር ደግሞ ከሁለቱ በኋላ ስለሆነ አሁን ሆቨር ማለት እንችላለን ማለት ነው። ስለዚህ ሆቨር ስናደርግ ወይም አጠገቡ ላይ ስናመጣው ይቅርታ
አጠገቡ ላይ ስናመጣው የተለየ ባህሪ ይሰጠናል ማለት ነው። እቺ ሆቨር ትባላለች ማለት ማውዝ እንዲሳረገው ሌላ ባህሪ ይሰጠኛል። በዚህ እቺ ሌላ ባህሪ ምን ላድርጋት? ሬድ ላድርጋት ችግር የለውም። ከዛ የመጨረሻው አንደኛው አራተኛው ሊንክ ቪዚትድ ሆቨር ኤንድ ዘ ላስት ዋን ኢዝ አክቲቭ አክቲቭ የሆነውን ደግሞ እንዲያሳየኝ ነው። አክቲቭ የሆነውን ምን አድርግልኝ ልበለው? ኦሬንጅ ከለር እንዲያመጣልኝ ላስብ ማለት ነው። ኦሬንጅ ከለር እንዲያመጣልኝ ላስብ ላድርግ ማለት ነው። ስለዚህ ራን ስናደርግ ኤ ሊንክ ሪፍሬሽ ነው የምናደርገው። ቪዚት የተደረገውን ብሉ ነው የሚያደርግብኝ። ቪዚት የተደረገውን ብሉ ነው የሚያደርግብኝ። ምናልባት ብሉ የሚለው ብዙም ሳውንድ ላያደርግ ይችላል። ሌላ ሲያን ከለር እናደርገው። ስለዚህ እስኪ ራን እናድርገው። አሁን ሪፍሬሽ እናድርገው። ሪፍሬሽ ስናደርገው ሲያን ከለር ነው፣ በቅድሚያ ሲያን ከለር ነው። ሲያን ከለር ቪዚት የተደረገው ሶሪ አይ ቲንክ የ ቪዚት ስለተደረገ ሲያን ከለር ብለናል። ሌላ ያለው ነገር የለም። ስለዚህ በዛ ወይ ነው ሲያን ከለር ቪዚት የተደረገው ነው የመጀመሪያው። እቺን ቪዚት እዚህ ሆቨር ሳደርገው ቀይ ይሆናል። ሆቨር ሳደርገው ቀይ ይሆናል። እስኪ ሆቨር ስታደርግ ቀይ ነው አርግ ያለው ሆቨር ቀይ ይሄው ሬድ ብለናል። ከዛ በኋላ አክቲቭ የሆነውን ደግሞ አክቲቭ የሆነውን ሲያን ከለር ብለናል አይ ቲንክ አክቲቭ የሆነውን ኦሬንጅ ከለር አክቲቭ የሆነውን ኦሬንጅ ከለር። ስለዚህ እቺኛዋን ክሊክ ላድርጋት ወይም እዚሁ ክሊክ ላድርገው። ስለዚህ እዚች ጋር እንግዲህ ፔጁ ስለሚለያይ ነው ፔጁ ስለሚለያይ ብዙ እንትኑን አናየውም። የመጀመሪያው ፔጅ ላይ ነው ሁሉ ነገር የምናየው። ለዚህ ባክ ባክ እንበለው እዚህ ላይ ነው የሚሰራው ማለት ነው። እዚህ ላይ ነው የሚሰራው። ይሄ አሁን ቪዚት ስለተደረገ ከለሩን ቀየረው፣ ሲያን ከለር አደረገው ማለት ነው። ሆቨር ስናደርግ በዚህ ወይ አክቲቭ የሚለውን ለማግኘት ሁሉንም እዚህ ላይ ማያያዝ ይኖርብናል። አክቲቭ የሆነው የትኛው ነው የሚለውን ነገር ለማያያዝ ማለት ነው። አክቲቭ ማለት ሲከፈት የተከፈተው ለማለት ነው። ሊንኮቹ በደንብ ስላላያያዝናቸው ነው የሚለውን ሐሳብ አስተላልፋለሁ። ስለዚህ እዚህ ጋር ያሉት ከሞላ ጎደል እነዚህ ናቸው። ምናልባት ግን እዚህ ጋር የባክግራውንድ ከለር ቪዚት ሲደረግ እንደዚህ አድርግልኝ ምናምን ብለናል። እቺን ነገር እንጨምርና እናብቃ። እቺ ዲስፕሌይ እንዲያደርግልኝ ነው አሁንኛ እያልን ያለ ነው፣ ስለ ሊንክ ነው። እኔ አሁን እቺን ነገር በጎን እንዲያስቀምጣት እፈልጋለሁ። ስለዚህ እሷን ለማድረግ ምንድን ነው የማደርገው መሰላችሁ? ስለ አክቲቭ ስለ ሆቨር ስለ ምናምን ስለ ኤ አይደለም እማወራው ስለ ኤል አይ ነው። ኤል አይን ምን አድርግልኝ ነው የምንለው? ዲስፕሌይ አድርግልኝ። እንዴት አድርግልኝ ስንለው እቺን ኢንላይን ብሎክ ሶሪ ብሎክ እንለዋለን፣ ኢንላይን እንለዋለን ሰምታይምስ፣ ግን እቺ ሌተስቷ ነች። ስለዚህ ዲስፕሌይ ኢንላይን ብሎክ ስንለው ኤል አይዎችን ዊች ኢዝ ሊስቶች፣ እነማን ናቸው ሊስቶቹ? እነዚህን ላይን ባይ ላይን አድርግልኝ እያልን እያዘዝ ነው ማለት ነው። ስለዚህ ላይን ባይ ላይን ያደርጋቸዋል። ስፔስ ላይኖረው ይችላል፣ ቀስ እያልን እናስተካክለዋለን። ስለዚህ ይሄን ነገር በዚህ ወይ አደረገው። ይሄን ሳይዝን ከፍ በማድረግ ቦርደርን ከፍ በማድረግ ፓዲንግን ከፍ በማድረግ ማርጅንን ከፍ በማድረግ እያስተካከልን መሄድ እንችላለን። ማርጅን የሚለው ሌፍት አለው ራይት አለው ምናምን አለው። ይሄን ከፍ ማድረግ ሳይዙን ትልቅ ማድረግ እንችላለን በዚህ ወይ። አላማችን በነገራችን ላይ እኔ እቺን ነገር ቀስ እያልን በዚህ እየተለማመድን እንድንሄድ ነው። ይሄን ነገር አይተናል ከዚህ በፊት ምናልባት ስትራክቸሩን ማለቴ ነው። ስለዚህ ይሄንን በደንብ ኤክሰርሳይዝ ላይ ያየነው እንሄዳለን። እቺኛውን ብቻ ብትይዙ ችግር የለውም። ይሄኛው ኢሜጅ ነው ሊንክ ያደረኩት፣ የተለየ ነገር አይደለም። ስለዚህ በደንብ አድርገን እናያለን የሚለውን መልእክት አስተላልፋለሁ። በድጋሚ ይሄ ኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን።